የጦርነት አስከፊ ገጽታ በጦርነቱ መጠናቀቅ ብቻ የሚገታ አይደለም። አብሮ ተያይዞ የሚቀጥሉ በርካታ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ቀውስና ጠባሳዎችን ትቶ ያልፋል። በዚህ ጉዳይ ዋነኛ ሰለባ የሚሆኑት ደግሞ በጦርነቱ የተሳተፉ ሰዎችና ቤተሰቦቻቸው ናቸው። ታዲያ የጦርነቱን ማብቃት ተከትሎ ሰላማዊ ህይወት ለመጀመር ኢኮኖሚያዊ፣ ማህበራዊና የስነልቦና ድጋፍና እንክብካቤን ይፈልጋሉ። የሰሜኑ ክፍል ጦርነትን ተከትሎ በርካታ ዜጎች የጦርነቱ ሰለባ መሆናቸው ህይወትን እስከ ማጣት የዘለቀ ነው። በህይወት ያሉትም ቢሆኑ በተለያዩ የኑሮ ቀውስ ውስጥ ወድቀዋል። የሰሜኑ ኢትዮጵያ ጦርነት በሰላም ስምምነት ከተጠናቀቀ በኋላ የኢትዮጵያ መንግስት ትጥቃቸውን የሚፈቱ ኃይሎች ወደ ማህበረሰቡ በዘላቂነት እንዲቀላቀሉ ለማስቻል ብሔራዊ የተሃድሶ ኮሚሽን እንዲቋቋም በሚኒስቴሮች ምክር ቤት ህዳር 3 ቀን 2015 ዓ.ም ባካሄደው 15ኛ መደበኛ ስብሰባ ተወስኗል። የኮሚሽኑ መቋቋም ዋና ዓላማም በተደራጀ ኃይል ውስጥ ታጥቀው ሲንቀሳቀሱ የነበሩ ኃይሎች ትጥቃቸውን ፈተው ወደ ማህበረሰቡ በዘላቂነት እንዲቀላቀሉና ሰላማዊ ኑሮ መምራት እንዲችሉ ለማድረግ ነው። ስምምነቱን የተፈራረሙት የህወሓትና የፌዴራል መንግስት ለጦርነቱ የተሰለፉትን ታጣቂዎች ትጥቅ በማስፈታትና የተሃድሶ ስልጠና በመስጠት ተመልሰው ወደ ማህበረሰቡ እንዲቀላቀሉ የሚያደርግ ነጥብ በስምምነታቸው ማስፈራቸው ይታወቃል። በዚህም መሰረት ነበር የሚኒስትሮች ምክር ቤት ስምምነቱ በተካሄደ በጥቂት ቀናት ውስጥ የብሔራዊ ተሃድሶ ኮሚሽንን ማቋቋሚያ ደንብ አርቅቆ ያጸደቀው። የሁለት ዓመት ጊዜ ቆይታ እንዲኖረው ተደርጎ የተቋቋመው ኮሚሽንም በ2015 ዓ.ም በታህሳስ ወር የቀድሞ ታጣቂዎች በሚል መጠሪያ በጦርነቱ ተሳትፎ ያደረጉትንና ትጥቅ የፈቱትን መደበኛ የማህበረሰብ ክፍሎች ለመለየትና ድጋፍ ለመስጠት የዝግጅት ምዕራፉን ሀ ብሎ ጀመረ። ብሔራዊ የተሃድሶ ኮሚሽንም ዋነኛ ትኩረቱ በትግራይ ክልል በሚገኙ የቀድሞ ታጣቂዎች ላይ ቢሆንም በአጠቃላይ በየክልሎች በሚገኙ ታጣቂዎች ላይም ተግባራዊ በማድረግ ትጥቅ ከፈቱ በኋላ የሚያልፉበት የተሃድሶ መርሃ ግብር ላይ የቀድሞ ታጣቂዎች በሚለው ማዕቀፍ ውስጥ የሚገቡትን ዜጎች የመለየትና ለእነሱ ድጋፍ የሚያደርግበትን ሀብት ማሰባሰብ ስራ ሲሰራ መቆየቱን በተለያዩ ጊዜያት ሲገልጽ ቆይቷል። ቢሆንም ግን ኮሚሽኑ የተሰጠውን ኃላፊነትና ተልዕኮ በአግባብ እየተወጣ ነው ወይ? ከተሰጠው የሁለት ዓመት ጊዜ ገደብ አንጻር የሚጠበቀውን ያክል አሳክቷል ወይ? አሁንም በጦርነቱ ተሳታፊ የነበሩ ዜጎች የተሃድሶ አካል መሆን እንዳልቻሉ ይነሳል። ለምን? ተሃድሶ ኮሚሽኑ ከተቋቋመ ጀምሮ ምን ሰራ የሚለው የዳሰሳችን መነሻ ሀሳብ ነው። ጠበቃና የህግ ባለሙያ ጥጋቡ ደሳለኝ የሚኒስትሮች ምክር ቤት በህገ መንግስት ከአንቀጽ 72 ጀምሮ በተከታዮቹ በተሰጠው የስልጣን መሰረት በራሱ ተነሳሽነት ደንብ የሚያወጣ መሆኑን ጠቁመው ይህን ተከትሎ የብሔራዊ ተሃድሶ ኮሚሽን እንዲቋቋም መደረጉን ጠቁመው ኮሚሽኑ ግን የተሰጠውን ኃላፊነትና ተልዕኮ በአግባቡ እየተወጣ እንዳልሆነ ያምናሉ። እንደ ምክንያትነት ሲያስቀምጡም በትግራይ ክልል በጦርነቱ የተሳተፉ ታጣቂዎች ሙሉ በሙሉ ትጥቅ አለመፍታታቸው፣ በተጨማሪም በአማራም በኦሮሚያም በርካታ ታጣቂዎች መኖራቸውና የተለያዩ ጥቃቶችን እየፈጸሙ በመሆናቸው ኮሚሽኑ አመርቂ ስራ ሰርቷል ማለት እንደማይቻል ጠቁመዋል። የሚኒስትሮች ምክር ቤት በህገ መንግስቱ በተሰጠው ስልጣን መሰረት ደንብ የአስፈጻሚ አካላትን ለማቋቋም በራሱ ተነሳሽነት እንዳስፈላጊነቱ ደንብ ያወጣል ማለት አስፈጻሚ አካላት በዋናው ህግ መሰረት በህገ መንግስቱ መሰረት የመስሪያ ቤቶቹ ነው የሚቋቋሙት። ግን ኮሚሽን፣ ባለስልጣን፣ ኤጀንሲ የመሳሰሉት እነዚህ የመንግስት አስፈጻሚ ተቋማት ወይም ደግሞ አስተዳደራዊ ተቋማት የሚባሉት ለአስፈላጊነቱ መቋቋም የግዴታ ከሆነ በሚኒስትሮች ምክር ቤት ደንብ መሰረት እንዲቋቋሙ ለሚኒስትሮች ምክር ቤት የተሰጠ ስልጣን ነው። ያንን ተከትሎ የብሔራዊ ተሃድሶ ኮሚሽን ተቋቁሟል እና በውጤት ደረጃ ስንመዝነው ፈንክሽናል አይደለም። አንደኛ ህወሓት ትጥቅ አልፈታም። ሁለተኛ ሸኔም ቢሆን ያው በተወካዮች ምክር ቤት ሽብርተኛ ተብሎ እንደተፈረጀ ዛሬም የጥፋት ተልእኮውን እያስፈጸመ ያለ ሀይል ነው። ስለዚህ ትጥቅ ፈቷል የሚባል ሀይል ስለሌለ በብሔራዊ ተሃድሶ ኮሚሽን በኩል ይህን ያህል ሀይል ወደ ማህበረሰቡ ተቀላቅሎ ቃቸውን ፈተው አስረክበው ወደ ልማቱ ፊታቸውን አዙረዋል የሚያስብልበት ተጨባጭ የሆነ ውጤትና መረጃ የላቸውም። ታጣቂ ሀይሎች ትጥቃቸውን ፈተው ወደ ማህበራዊ አገልግሎቱ ወይም ወደ ማህበረሰቡ ተቀላቅለው የቀደመ ህይወታቸውን እንዲመሩ ከማድረግ አንጻር እንዲሁም ከቀረው የጊዜ ገደብ አኳያ ኮሚሽኑ ከተጣለበት ተልእኮና ኃላፊነት ጋር ተዳምሮ የሚጠበቅበትን ያክል መስራት እንዳልቻለ ነው ያብራሩት። እነዚህም ታጣቂዎች በአስቻይ የፖለቲካ ሁኔታ ወይም በሰላማዊ ትግል እንዲያምኑ ወይም ተልኳቸውን ተወስተውና አጠናቀው ከሆነ ትጥቃቸውን ተረክቡ እነዚህ
ሰዎች ያው ሰው ናቸው መብራት መረጣት የራሳቸው ህይወት መግፋት አለባቸው ወደ ማህበረሰቡ እንዲቀላቀሉ አስተያየት ሁኔታ ማመቻቸት ነው የኮሚሽኑ ስልጣን። ስለዚህ በዛ ረገድ ተጥቀፈተው 200 ሺህ ቀርቶ 20 ሺህ ራሱ ትልቅ ተራ ነው። እውነት ለመናገር 20 ሺህ ቀርቶ ካስወጡ ወደ ማህበረሰቡ ወደ ልማታው ያስተዋጽኦ ወደ ማህበራዊ አገልግሎቱ ወደ ራሳቸው ኑሮ መመለስ ከቻለ 20 ሺህ ማቋቋም በራሱ ትልቅ ውጤት ነውና ስለዚህ ፈንክሽናል ነው የሚለው በእርግጥነት አይደለም በውጤት ደረጃ ሲመዝ ነው። ይሄን ያልታጣቂ ሂደት ላይ ነው ጊዜውን ያጠናቀቀው ብዬ አስባለሁ። በርካታ ታጣቂ ኃይሎች ከሚንቀሳቀሱባቸው አካባቢዎች መካከል የጋምቤላ ክልል አንዱ ሲሆን ታጣቂ ኃይሎች ትጥቃቸውን ፈተው ወደ ማህበረሰቡ ለመቀላቀል ምን ተሰራ ስንል የክልሉን ሰላምና ጸጥታ ዘርፍ ቢሮን አነጋግረናል። የቢሮው የጸጥታ ዘርፍ ምክትል ኃላፊ ኦቲያንግ ኦቻን እንደገለጹት ታጣቂዎች ወደ ማሰልጠኛ እንዲገቡ የቦታ መረጣ ስራ ሲሰራ ከቆየ በኋላ የሎጂስቲክስ እና አንዳንድ አስፈላጊ ጉዳዮችን ለማሟላት ጥረት ሲደረግ የነበረ ቢሆንም እስከ ምንም አይነት ስራ መጀመር እንዳልተቻለ ተናግረዋል። ኮሚሽኑ ጥናት ለማድረግና ታጣቂዎችን ወደ ካምፕ ለማስገባት ወደ አካባቢው ከመጡ በኋላ የቦታ ልየታ አካሂደው እንደተመለሱና ከዛ ወዲህ ታጣቂዎችን ወደ ማህበረሰቡ የመቀላቀል ምንም አይነት ስራ እንዳልተሰራ ነው ያመለከቱት። የታደሰ ኮሚሽን እነዚህ ታጣቂዎች ወደ ማሰልጠኛ እንዲገቡ ጥናት ሲያደርጉ ነበረ። የት ነው የሚሰለጥነው የሚለው የሚሰለጥኑበት ቦታው በቂ ሎጂስቲክ አለ ወይ የሚለው ከላይ ሰዎች ትልኮልን ማሰልጠኛ እንዲያዩ አደርገን ነበረ። ከዛ በኋላ እነሱ ተመልሶ የሚያስፈልጋቸው ነገሮች ለማሟላት ምን እንደጎደለብን እና ከእነሱ ጋር ማድረግ ያለባቸው ነገሮች እንዲናደርግ አልተመለሱም። ጥናቱ ለመወሰድ ለጥናቱ መጥቷል ከላይ፣ ከዛ በኋላ አልተመለሱም። ስራቸውን ቶሎ ለመጀመር ተግዳሮት ከሆነባቸው መካከል በጀትና የማሰልጠኛ ቦታ መረጣ በዋነኝነት ተጠቃሽ መሆኑንም አክለዋል። ስራው በአስቸኳይ ተጀምሮ የታጠቁ ኃይሎች ትጥቃቸውን እንዲፈቱ ጥሪ ቢደረግላቸው ፈቃደኛ የሆኑ በርካታ መሆናቸውንም ገልጸዋል። ሰዎች አሉ፣ ያሉበት ቦታ ይታወቃል። በክልሉ የማሰባሰብ ስራ ገና አልተደረገም። ጥረቱ ጥሩ ነው። እንደመጡም እኛ ተቀበለናል። ያው ከጸጥታ አካላት የተቋቋመ ኮሚቴዎች አሉ በፌዴራል ደረጃ። እነሱ መጥተው ቦታ ሳይተን ከተመለሱ ወዲህ ከዛ በኋላ ነው ያቆመ። ግን ጥሩ ጅምር ነው። ያ ለሀገር ጠቃሚ ብለን ነው የምናስበው። ትልቁ ነገር እንደ ሀገር የበጀት ችግር ነው። ክልሉ ራሱ አሁን ባለው የበጀት ችግር እነሱም አሰባስቦ አደራጅቶ እንትን ለማድረስ ታቅሙ በላይ ይሆናል። የበጀት ችግር አለ። ሌላኛው በርካታ የታጠቁ ኃይሎች ከሚገኙባቸው ክልሎች መካከል የአማራ ክልል አንዱ ሲሆን የብሔራዊ ተሃድሶ ኮሚሽን ከክልሉ ፖሊስ ኮሚሽን ጋር በጋራ እየሰራ እንዳልሆነ በመጥቀስ ነገር ግን ክልሉ በፖሊስ ኮሚሽን በኩል የተሃድሶ ኮሚሽን አቋቁሞ የቀድሞ ታጣቂዎችን ስልጠና እየሰጠ መሆኑን ጠቁሟል። የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን ኃላፊ ምክትል ኮማንደር መሳፍንት ሸቴ እንደገለጹት ተሃድሶ ኮሚሽን ከክልሉ ፖሊስ ኮሚሽን ጋር የሰራባቸውን ጊዜ እንደማያውቁ ገልጸዋል። በክልሉ የጸጥታ ችግር ከተከሰተ ወዲህ ታጥቀው የሚንቀሳቀሱ ኃይሎች ቢኖሩም በዚያው ልክ ትጥቃቸውን አውርደው ወደ ማህበረሰቡ እንዲቀላቀሉ ከፍተኛ ስራ እየተሰራ መሆኑን ጠቁመው በርካታ የታጠቁ ኃይሎች በየቀኑ ወደ ማሰልጠኛ እየገቡ ናቸው ብለዋል። እንደ ክልል ከዚህ ተቋም ከክልሉ ፖሊስ ኮሚሽን ጋር ሲሰራ አላውቅም። እኔ የታድሶ የአጠቃላይ አሰራሩ በተለይ በክልሉ የጸጥታ ችግር ከተከሰተ ወዲህና የክልሉ በኮማንድ ፖስት ስር ከሆነ በኋላ በተለያየ ምክንያት የጸጥታ ችግሮችን ለማርገብ በክልሉ መንግስት በኩል የሚደረጉ የነበሩ የሰላም ጥሪዎች አሉ። እነዚህ የሰላም ጥሪዎች ምንድን ነው? የግጭቶቹ ቆመው ህዝብና መንግስት ተቀራርበው የተፈጠሩ ችግሮችም ባሉበት ቆመው ዘላቂ በሆነ መንገድ መፍትሄ ለማስቀመጥ ለንግግር በሚሆን አግባብ ወደ መንግስት አሰራርና ሂደት ለመመለስ ፍላጎት ያላቸውን ሰላም የሚቀበሉ ውጊያ ላይም በተለያየ ሚስ ተደናግረውም ጉዳዩ አላማ አለን ብለው አስበውም ወደ ውጊያ የገቡ ሰዎች ላይ ተደጋጋሚ ጥሪ ተደርጓል። በክልሉ ይህንን ጥሪ ተከትሎ ኢሚዲት ቁጥሩን አሁን ፋይል ማገላበጥ ስለሚጠይቅ ይህን ያህል ቁጥር ልል አልችልም። ግን በርካታ ቁጥር ያላቸው በውጊያው የሚሳተፉ የተለያዩ አካላት ከነ ትጥቃቸውም ያለ ትጥቅም ወደ ሰላም ጥሪው መጥተው በተለይ በየወረዳዎቹ ማዕከል ተዘርግቶ በየማዕከሎቹ እየመጡ እየተመዘገቡ የተሃድሶ ስልጠና በተለይ የግንዛቤ ስልጠናዎችን ኮማንድ ፖስቱ ባመቻቸው አግባብ ይህ ኮማንድ ፖስቱ በሚመራው አግባብ የተደራጁ ሰዎች ወይም ስልጠናው የሚሰጡ የተለያዩ ሰዎች ስልጠና እየተሰጠ ተደጋጋሚ እንግዲህ ያው ወደ ሰላም መልሰው እንዲጠሩ የተደረገበት ሂደት አለ። ታጥቀው ሲንቀሳቀሱ የነበሩ ኃይሎች ወደ ተሃድሶ ስልጠና ገብተው አጠናቀው ከወጡ በኋላ በዘላቂነት ለማቋቋም ወጥ ክልላዊ አሰራር አለመኖሩ ችግር ውስጥ ሆነው ታጥቀው ወጥተው የነበሩ ኃይሎች ወደ ተሃድሶ ገብተው ከወጡ በኋላ መልሰው ለችግር እየተዳረጉ መሆኑን የሚጠቁሙ መረጃዎች እንደሚደርሳቸው ጠቁመዋል። ይህን ስራ ወጥ ለማድረግና ስልጠናውን አጠናቀው ወደ ማህበረሰቡ የተቀላቀሉ ኃይሎች
ነዋሪዎች የተስተካከለ ኑሮ እንዲኖሩ ለማድረግ የበጀት እጥረት ችግር እንደሆነባቸው ነው የገለጹት። የፖሊስ ኮሚሽኑ የሚዲያና ኮሙኒኬሽን ኃላፊ ምክትል ኮማንደር መሳፍንት ሸቴ የብሔራዊ ተአድሶ ኮሚሽን ከክልሉ መንግስት ጋር የጀመረውን ስራ ከፖሊስ ኮሚሽኑ ጋር መስራት ቢችል በአጭር ጊዜ ውጤታማ መሆን ይችል ነበር ሲሉ አክለዋል። ስልጠናውን ከመስጠትና ወጣቶችን ወደ ስልጠና ከመመለስ አንጻር ከዚህ ጋር ተያይዞ ምናልባት በዘላቂነት ማቋቋም የሚለው ጉዳይ ወጥ አሰራር የሚጠይቅ ስለሆነ ይሄ በተለይ ከፍ ባለ ደረጃ ውጊያ ላይ ውስጥ የተሳተፉ የተሃድሶ ኮሚሽኑ የሚያመቻቸው የቀጣይ ተልእኮና ተግባር ይኖራል ብለን አስባለን። ግን እንደየ አካባቢው መስተዳድሮቹ በራሳቸው የሚያመቻቹላቸው ነገሮች ግን አሉ። ወጥ ክልላዊ አሰራር ስላልሆነ ለምሳሌ ይህን ጉዳይ አሟሉላቸው የሚል ወጥ የወረደ አሰራር እኔ በግሌ ማውቀው የለኝም። አንዳንድ ከተማ አስተዳደሮች የስራ እድል የመፍጠር ሰላማዊ ህይወታቸውን አረጋግተው ሊኖሩበት የሚችሉበትን አውድ የመፍጠር ገጠርም እና የእርሻ ቦታ ያለባቸው አካባቢዎች ደግሞ የእርሻ ቦታ ተደራጅተው እንዲወስዱ የማድረግ በጥቅሉ ወደ መደበኛ ህይወት ሊመለሱ የሚችሉበትን ምቹ ሁኔታ የመፍጠር መደላደል የመፍጠር ሁኔታዎች እንደየቦታዎቹ እንደየአካባቢዎቹ ተጨባጭ ሁኔታ አፈጻጸሞች አሉ። አንዳንድ ቦታዎች ላይ ደግሞ ይሄ ላይኖር ይችላል ማለት ነው። ስለዚህ ወጥ ስላልሆነ የተጠቀለለ ነገር መስጠት አልችልም። እንዲህ አይነት ነገሮች ግን አሉ። ከቻሌንጅ አንጻር የሚነሳው በአፈጻጸም በኩል ያን ያህል ክፍተት የለም። ምናልባት ግን ለምሳሌ ችግር ውስጥ የነበሩ ሰዎች መልሰው ተሃድሶ ስልጠናውን ከወሰዱ በኋላ መልሰው ችግር ውስጥ የመገኘት ልምምድ ግን አልፎ አልፎ ሪፖርቶች ሲቀርቡ ስለምሰማ እሱን እንደ አንድ ተግዳሮት ልናየው እንችላለን። ስለዚህ ወጥ አሰራር ያልተፈጠረለትም ከበጀት ክፍተት አንጻር ነው። እሱ አንድ ቻሌንጅ እንደሚሆን ምንም የሚያጠራኝ ጉዳይ አይደለም። እዛ ነው አንዳንድ ከተማ አስተዳደሮች ባላቸው በጀት ባላቸው ሪሶርስ ለማስተናገድ ጥረት ያደርጋሉ። አንዳንድ አካባቢዎችም የእርሻ ቦታ አደራጅተው እስከ መስጠት የደረሱ አካባቢዎች እንዳሉ መረጃው አለ። ስለዚህ ይሄ በክልሉ በሁሉም አካባቢ እኩል መስተናግዶ አላገኘም ማለት አንድ ተግዳሮት ነው ለውጤቱ። የቀድሞው ታጣቂ ኃይሎች ትጥቃቸውን ፈተው ወደ ማህበረሰቡ ሲቀላቀሉ በቂ የስነ ልቦና ስልጠና ካልተሰጣቸው ለዘላቂ ችግር ሊጋለጡ እንደሚችሉ የነገሩን ደግሞ የስነ ልቦና ባለሙያ ልዑል አብርሃም ናቸው። ታጥቀው ሲንቀሳቀሱ የነበሩ ኃይሎች የስነ ልቦና ችግሮቻቸው በአፋጣኝ መፍትሄ ካልተበጀላቸው አእምሯቸው ውስጥ የቀሩ የጦርነቱ መጥፎ ጠባሳ ለአደገኛና ለከፍተኛ የአእምሮ ጭንቀትና እክል እንዲጋለጡ ያደርጋቸዋል ብለዋል። በመሆኑም መንግስት ታጣቂዎቹን ትጥቅ ሲፈቱ በቅድሚያ የስነ ልቦናው ድጋፍ ቅድሚያ ሊሰጠው እንደሚገባ አስገንዝበዋል። የሚሰጠው ስልጠናም ማህበረሰብ አቀፍ የሆነና ስለ ሀገር ፍቅር ስለመዋደድ ከሚያስታውሱት የትላንት ጠባሳዎች ማላቀቅ የሚችል መሆን እንዳለበት አመላክተዋል። ብዙ ጊዜ ያሳለፉት የከባድ ነገሮች ማለትም በጦርነት ውስጥ የሰው ሲሞት ማየት ኦር ሌሎች ሰዎችን መግደልም ሊሆን ይችላል፣ እንዲሁም ደግሞ የተለያዩ አይነት በጦርነት ሊከሰቱ የሚችሉ ችግሮችን በመመልከት ሳቢያ የሚከሰቱ የአእምሮ ጭንቀቶች ይኖራሉ። እንዲሁም ደግሞ በዚህም በጦርነቱ ምክንያት የተለያዩ የሚከሰቱ የአካል ጉዳት ነገሮች ይኖራሉ። እነዚህ ነገሮች በዋናነት ትልቅ ችግሮች ይፈጥራሉ ማለት ነው፣ በስነ ልቦና ደረጃ። እንዲሁም ደግሞ ያልተሻለ ወር ደግሞ ፈውስ ያላገኘ የስነ ልቦና ጠባሳዎች አይምሮ ውስጥ ቁጭ ስለሚሉ መልሶ ያን ነገር ለማገገም ለመሻር፣ እንዲሁም ደግሞ ወደ ቀድሞ አይነት ህይወት በቀላሉ ለመመለስ አስቸጋሪ ያደርጋቸዋል። ምክንያቱም አይምሮ ውስጥ የተቀመጡ ጠባሳዎች በቀላሉ የሚሻሩ ስላልሆኑ ማለት ነው። ስለዚህ በዋናነት የአይምሮ ጭንቀት፣ የተለያዩ አይነት ጠባሳዎች፣ እነዚህ ነገሮች እንዳይከሰቱ የተለያዩ እርምጃዎችን መውሰድ አለብን ማለት ነው። ስለዚህ መንግስት ትጥቅ በሚያስፈታበት ጊዜ ትጥቅ ማስፈታቱን ብቻ ሳይሆን አብሮ የሪሃብሊቴሽን ስራ መሰራት አለበት። የብሔራዊ ተሃድሶ ኮሚሽን በፌዴራል መንግስትና በህወሓት መካከል ከተፈረመው የሰላም ስምምነት ማግስት የተቋቋመ ተቋም መሆኑ ይታወቃል። በፕሪቶሪያው ስምምነት ውስጥ ከተካተቱት ጉዳዮች አንዱ የቀድሞ ተዋጊዎችን ትጥቅ ማስፈታትና መልሶ ማቋቋም ነው። ለዚህ ስራ የተሰጠው ጊዜ ገደብ 2 ዓመት ቢሆንም ይህ ዘገባ እስከተጠናቀረበት ጊዜ ድረስ 1 ዓመት ከ5 ወራት ገደማ ያስቆጠረ ቢሆንም ከተሰጠው ተልእኮና ኃላፊነት አንጻር የሚጠበቀውን ያክል መስራት እንዳልቻለ ይተቻል። እኛም የብሔራዊ ተሃድሶ ኮሚሽኑ ከተቋቋመ ወዲህ በዋናነት ያከናወናቸው ተግባራት፣ እድሎችና ያጋጠሙት ተግዳሮቶች ምንድናቸው፣ እስካሁን የተከናወኑ ስራዎችን ውጤት እንዲገልጹልን፣ ለስራው እስካሁን የተጠቀሙት በጀት እንዲሁም ወደፊት ምን ያክል ብር እንደሚያስፈልገው እንዲገለጽልን፣ በአሁኑ ጊዜ በካምፕ ተሃድሶ ላይ ያሉ የቀድሞ ተዋጊዎች ቁጥር ምን ያህል እንደደረሰና የመጀመሪያ ዙር ተሃድሶ ተጠናቆ ወደ ማህበረሰቡ የተቀላቀሉ ካሉ ዘላቂ ማቋቋሚያና የስነ ልቦና ስልጠና ከመስጠት አንጻር በአጠቃላይ የኮሚሽኑ አሁናዊ መረጃ ምን ይመስላል ብለን በተደጋጋሚ ለማግኘት ለማነጋገር የሞከርን ቢሆንም አሁን ባለንበት ቁመና ላይ ለሚዲያዎች መረጃ መስጠት አቁመናል በማለት መረጃ ሊሰጡን ፈቃደኛ ሳይሆኑ ቀርተዋል። በሀገሪቱ በተለያዩ አካባቢዎች አሁንም ትጥቅ ያልፈቱ አሉ፣ ግጭቶችም እየተስፋፉ ነው። ትጥቅ ቢፈቱም የድጋፍ እጥረት እያጋጠማቸው በመሆኑ መልሰው ወደ ጫካ የሚገቡ ታጣቂዎች ቁጥር እንዳይጨምርና ለስራው እንቅፋት እንዳይሆን መንግስትና የሚመለከታቸው አካላት በጉዳዩ ላይ ትኩረት ሰጥተው ሊሰሩ እንደሚገባ በዳሰሳው ተመላክቷል።